ኤርሚ ዘኢትዮጵያ ላይ መጣችኋል። ዛሬ ጥንቅቅ ያለ በ175 ካሬ የዓለም ባንክ የሚገኝ አንዱ ተሽጦ አንዴ ቀረ 4 መኝታ ክፍል ያለው 2 ሳሎን ያለው 1 ኪችን ያለው 3 መታጠቢያ ክፍሎች ያሉት ዘመናዊ ነገሮች ላይ የተገጠሙለት የግቢው ጥራትም እጅግ ቆንጆ የሆነ ከዛ ባሻገር ቤት ውስጥ የተገጠሙ ጥራት ያላቸው ስቲም የተገጠሙ ቁምሳጥን ጥራት ያለው ያንዳንዱ ነገር ጥራት ከውበት ጋር አንድ ላይ አቀናብሮ ያዘ ቤት ነው። ይህን ቤት ሙሉ ቪዲዮውን ከዚህ በፊት አይታችኋል። አሁን ደግሞ ማየት ከፈለጋችሁ ከታች በሊንክ አስቀምጥላችኋለሁ። እሱን አያይዛችሁ ሙሉ ማየት ትችላላችሁ። እድለኛ ለሆነ ሰው ዋጋው 6.8 ሚሊዮን ብር የሆነ ዓለም ባንክ የሚገኝ በ175 ካሬ ላይ በጥሩ ሁኔታ በውበት የተሰራ ቤት ነው ያስተዋወቅኳችሁ። ይህን ከወደዳችሁ ስልካችንን ተጠቅማችሁ የራሳችሁ እንዳታረጉት በአክብሮት በፍቅር ጋበዝናችሁ። ስለነበረን ጊዜ ሁሌ እናመሰግናችኋለን። ለሙሉ ቪዲዮ ከፈለጋችሁ ኤርሚ ዘኢትዮጵያ ዩቲዩብ ቻናል ላይ ገብታችሁ ወደ 10 ደቂቃ አካባቢ በላይ ሙሉ ቪዲዮዎችን እያንዳንዱን ቤቶችን የሚያሳይ አለ፣ እሱን ልትመለከቱ ትችላላችሁ። እኛንም ከጠየቃችሁን በሊንክ እንልክላችኋለን። ስልካችንን ተጠቅማችሁ ለወደዳችሁ ሰዎች ይህን ቤታችሁ እንድታረጉት ፈቀድን። ወይ ደግሞ እናንተ ከወደዳችሁ በስልካችሁ እኛ ልታገኙን ትችላላችሁ። ከአስፓልቱ ያለው ርቀት እጅግ በጣም ቅርብ ነው፣ 100 ሜትር እንኳን የማይርቅ ነው። እጅግ በጣም ቆንጆ ቦታ ላይ የሚገኝ ዓለም ባንክ ላይ የሚገኝ 175 ካሬ ስፋት ያለው ነው። ዋጋው በድጋሚ 6.8 ሚሊዮን ብር ነው። ጥንትጌ ድርድር ይኖረዋል። ሰላማችሁ ይብዛል።